بسم الله الرحمن الرحيم. በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነ السلام عليكم ورحمة الله وبركاته ودنا يتكبراتو جانالي بتسابوش اندامنا اللاتو نيداناني الحمد لله رب العالمين يا ربنا سلام انزلتنا بركات فنان تلاهيون يزارو رأسي يا رسول صلى الله عليه وسلم مستوش تاريك عندن يوانا يا مجمعيا خدجة بنت خويلد خدجة رضي الله عنها بوقتو بنبرو محبرة سبت اللي كبر النازلنا كمسد وبيتسابيو التاسيت نبرج أباتو أخويلد بعنده دور مريوش مكاكل يميدك أسنبر خدجة رضي الله عنها أبروات نوري نبرو تجارية دارو قدنيا كفتين يحفت تتولات نبر بوقتو بتامن ينتو النابعون تانيانتو يميتاوك عند سوبا أقرب يوري نور نبر يهسو محمد صلى الله عليه وسلم ناتشو خديجة اني سو يتوسنون حبتوان حالا في النت بموسد ودى سوريا يتملالسو ينقد تقبار ندكنا ونو وكالتشاتشو مرساتشوم خديجة بسو يوود إتام ماسرا كم يقبو بلاي بمركات تدسات هالتش محمد صلى الله عليه وسلم باسا يوتي سرات قاتلنا تاماني النت يتنسام خديجة كرساتشو قال لي يقرون يتندنورات تمانيوش በርካታ የተከበሩ የቁረይሽ ሰዎች በተደጋጋሚ ለጋብቻ ቢጠይቋትም ፍቃደኛ ሳትሆን የቆየች ቢሆንም መሐመድ ሰለላሁ ዐለይሂ ወሰለም ግን ልቧ ውስጥ ሰልቀው ገቡ። እናም ምንም ሳታቅማማ የትዳር ጥያቄ ያቀረበችላቸው የመሐመድ ሰለላሁ ዐለይሂ ወሰለም አጎት አቡ ጣሊብ ለጋብቻው እውቅናቸውን ቸሩ። محمد الناس صلى الله عليه وسلم خديجة بقابتشا تساسرو بزي وقت يمحمد صلى الله عليه وسلم ادمي هام مستسيهون يا خديجة دقمو اربع متنبر الناتاتشن خديجة رضي الله عنها هلت قيزياق بتو يفدتو النايس استلجوش من ناتنبرو رسول صلى الله عليه وسلم قابتشا سفزمو يمجمري عنبر هلتو سووش لحيام مستامتات يدستاهيوتن ابرواسال فوال سدستلجوش مافرتوال قاسم የሚባለው የመጀመሪያው ልጃቸው ሲሆን ገና በተወለደ በሁለተኛ አመቱ ነበር የሞተው። ቆይቶ የተወለደውም አብደላህ የተባለው ሌላው ልጃቸው ነው። እሱም ገና በጨቅላ እድሜው አለፈ። ያም ሆኖ ኸዲጃና መሐመድ ሰለላሁ ዐለይሂ ወሰለም አብራቸው በህይወት የዘለቁ አራት ሴት ልጆችን አፍርተዋል። እነሱም ዘይነብ፣ ሩቂያ፣ ኡሙ ከልሱም እና ፋጥማ ነበሩ። رسول صلى الله عليه وسلم جبريل عليه السلام لما جمّر يجزي وحيزو يمتع يجزي كفتن يفرحة الناجن قتلين ببرو مستاتشو خديجة رضي الله عنها انده بلواصنا نواتشو من ماينة جن قتلي قباها يقبام يا خديجة نفس ببلاي النت بميقوطة درو عملاك ملالو يا الله ملك دنيا نبي تدرقه لزي خزب سات اللاك ألق الرحم أنت ملكم سبعنان يتلبسك لبيت سبه ترو بقاله يمتادر اونتانيانا زوتر لتشقر سوچ يمتدرس لقا سوبا مهونه الله بمنم منقد آياس عفرهم بمالت أزنان نوچو خدجة رضي الله عنها بتولدو بسلها مستانيو آمت موتو نبي محمد صلى الله عليه وسلم لحيا مستامتات بفكر عبراتشو بنورتشو مستاتشو خدجة موت تلك هذا اللي ودقو خديجة حيوتو هاس كالفتش بقزي درس يالاتن عاقم هلو بما ماتت بالوان دقف عالج اسلمنان بهز بفيتي فايا درقش جاقناسي تمنا برج ابو هريرة رضي الله عنها بحديثات جو خديجة رضي الله عنها بحيوت بنا برج بات عندقان جبريل عليه السلام نبي صلى الله عليه وسلم زند بممتات يمي كتلو من ناقرون زاقوال አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ ኸዲጃ የሚበላና የሚጠጣ ነገር ይዛልህ ወደ አንተ በመምጣት ላይ ናት። አንተ ዘንድ ስትደርስ ከአላህና ከኔ መላእክቱ ጅብሪል ሰላምታ የተላከላት መሆኑን ንገራት። ጀነት ውስጥም አንዳች ረብሻና ድካም የሌለበት እንዲሁም በጌጥ ያቆጠቆጠ ቤተ መንግስት የተዘጋጀላት መሆኑንም አበስራት።
ኸውለት የተባለች አንድ ዘመዳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ቤታቸው በሚያሳዝን ሁኔታ ጠባቂ ከማጣቱ በላይ ልጆቻቸውም እናት እንደሚያስፈልጋቸው ታሳስቧቸዋለች። ነቢዩም ሰለላሁ ዐለይሂ ወሰለም ግን ታዲያ ኸዲጃን ልትተካ የምትችል ሴት ማግኘት ይቻላልን? የሚል ጥያቄ ያቀርባሉ። ዘመዳቸውም የአቡበክር ሲድቅ ልጅ አኢሻ እንዳለች ትናገራለች። ነቢዩም አኢሻ ገና ህፃን መሆኗን ይናገራሉ። በዚህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም 53 ዓመት ሲሆናቸው አኢሻ ግን የ7 ዓመት ህፃን ነበረች። ሆኖም መፍትሄ የማታጣው ኸውለት ግን ሰውዳ የምትባል ሴት ሚስታቸው እንድትሆን ሀሳብ ታቀርባለች። የረሱል ሰለላሁ ዐለይሂ ወሰለም ሁለተኛ ባለቤታቸው የሆነችው ሰውዳ ቢንት ዘምህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከልባቸው የሚወዷትና የሚያከብሯት የመጀመሪያ ሚስታቸው ኸዲጃ በሞት ስትለያቸው ቤታቸው ሰው የማይኖርበት እስኪመስል ድረስ ባዶነት አጥልቶበት ነበር። ይህንን የተገነዘበችው ዘመዳቸው ኸውለት የቀዘቀዘው ቤታቸው በድጋሚ ህይወት እንዲሰራበት ለልጆቻቸው እናት እንድትሆን ሰውዳ የምትባል ሴትን አጨችላቸው። የዘማህ ልጅ የሆነችው ሰውዳ ወደ ሀበሻ ምድር ከተሰደዱት ሙስሊሞች የመጀመሪያዋ ሴት ነበረች። ባሏ በመሞቱ የምትኖረው ከአረጋዊ አባቷ ዘንድ ነበር። እድሜዋም 55 የነበረና የ6 ልጆች እናት ነበረች። ሰውዳ ረዘም ያለች ወፍራምና ብዙ የሚስም መልክ የሌላት ሴት ነበረች። ሰውዳ ነቢዩ ሰለላሁ ዐለይሂ ወሰለምና መላው የቤተሰብ አባላትን በአግባቡ መንከባከብ የምትችል ትክክለኛ ምርጫ ነበረች። ነቢዩም በዘመዳቸው ሀሳብ ተስማሙ። በጉዳዩ ዙሪያ ከራሷ ከሰውዳና ከአቡበከር ጋር እንድትመክርበት ኸውለትን ላኳት። ኸውለትም በቀጥታ ወደ ሰውዳ ዘንድ በማምራት ነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም መላኳን ነገረቻት። ሰውዳም በውስጧ የተፈጠረው የደስታ ስሜት ለመቆጣጠር እየሞከረች ፈቃደኛ መሆኗን በሙሉ ልብ ገለጸችላት። ይህንንም ለአባቷ ለዘማህ እንድታሳውቅ ለኸውለት ነገረቻት። ኸውለትም ወደ ሰውዳ አባት ዘንድ በመሄድ የአብዱል ሙጠሊብ ልጅ የሆነው የአብደላህ ልጅ መሐመድ ልጅዎትን ሰውዳን ለጋብቻ እንድጠይቅዎት ልኮኝ ነው የመጣሁት በማለት ነገረች። አረጋዊ የሰውዳ አባት በደስታ ፈንጥዘው ሰውዳን በማስጠራት ይህች ሴት የአብዱል ሙጠሊብ ልጅ የሆነው የአብደላህ ልጅ ሙሐመድ ልከዋት ነው የመጣችው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንቺን በሚስትነት እንድሰጣቸው ጠይቀዋል። ይህ የተቀደሰ ነገር ነው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብድርሽ ፈቃደኛ ነሽ በማለት ጠየቋት። ሰውዳ ፈቃደኛ መሆኗን ኸውለት ተናገረች። ሰውዳ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በትዳር መተሳሰሯን እንደ ታላቅ ክብር በመቁጠር ጭምር ነበር ፈቃደኝነቷን የገለጸችው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት በመግባትም ቤተሰቡን ማስተዳደር ጀመረች። ነቢዩ ሰለላሁ ዐለይሂ ወሰለም ወጣትም ቆንጆም ያልሆነችንና ባሏ የሞተባትን ሴት ለትዳር መምረጣቸው መካ ውስጥ አግራሞትን ፈጠረ። ያስገረማቸው ደግሞ ረሱል ሰለላሁ ዐለይሂ ወሰለም በጣም ቆንጆ ነበሩ። እንደገናም ስንት ቆንጆ ቆንጆ ልጅ አገረዶች እያሉ አሮጊትን ማግባታቸው ነው። በዛ ላይ ነብይ በመሆናቸው ማንም ወላጅ ልጁን ሊሰጣቸው አያቅማማም ነበር። የኢስላም ጥላቶች እንደሚያወሩት ያገቧቸው ለስጋዊ ስሜት ቢሆን ኑሮ ይቺ አሮጊት ምን ታደርግላቸው ነበር? የጅጅን ሴት ሊያገቧት የፈለጉት ቤተሰቦቿ ሙስሊም ስላልነበሩ ወደ ኩፍር እንዳትሄድ እንደገና በባሏ ሞት እንዳታዝን በማሰብ ነው። አይደለም አሁን ባለንበት ዘመን ወደፊትም እንደዚህ አርቆ የሚያስብ ይኖራል ብዬ አላስብም። ፍዳከ አቢ ወዑሚ ያ ረሱላላህ፣ እናቴም አባቴም መስዋዕት ይሆንላት ያ ሀቢበላህ። ሰውዳ እድሜያቸው ወደ 60 አካባቢ ሲደርስ ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ብላ ሀሳብ አቀረበች። እኔ እንደምታየኝ አርጅቻለሁ። እኔ እንድትፈታኝ አልፈልግም፣ ምክንያቱም የጀነት ሚስትህም መሆን ስለምፈልግ። ነገር ግን ከህፃንነቷ ጀምሮ የምትቀርባትን አኢሻን እንዳገቡ የምትፈቅድ መሆኗን ለረሱል ሰለላሁ ዐለይሂ ወሰለም ነገረቻቸው።
የረሱል ሰለላሁ ዐለይሂ ወሰለም ሶስተኛ ሚስታቸው የሆነችውን አይሻ ቢንት አቡበከር ረዲየላሁ አንሃ ኢንሻአላህ ከዚህ በመቀጠል ደግሞ ነገ ደግሞ የሌሎችን ታሪክ ማቀርብላችሁ ይሆናል። ለዛሬ በዚህ ይበቃናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።